ተንስኡነ ጸሎት ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ አደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። በዚህ ከትንሣኤ በኋላ ባሉት ዕለታት ወይም በሃምሳው ቀናት ሰላምታችን እንደ ቤተ ክርስቲያን አስተምሮ መሠረት ክርስቶስ ተንሥአ እሙታን የሚለው መሆኑን እናውቃለን። ለዚህም ነው መጀመሪያ ላይ ክርስቶስ ተንሥአ እሙታን ብለን የጀመርነው ማለት ነው። እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንነጋግረው በዚህ በበዓለ ሃምሳ ውስጥ ንስሐ መግባት አይቻልም፣ መጾም አይቻልም፣ መስገድ አይቻልም የሚሉ የቤተ ክርስቲያናችን ስርዓቶች አሉ። እነዚህ ስለምን ሆነ ብለው የሚጠይቁ በተደጋጋሚ እኔንም እየጠየቃችሁኝ ያላችሁ ሰዎች አላችሁና ለጥያቄያችሁ መልስ እግዚአብሔር አምላካችን በፈቀደልን መልኩ ዛሬ እንነጋግራለን ማለት ነው። በዚህ በበዓለ ሃምሳ ውስጥ ስለምን ንስሐ ተከለከለ? ስለምን ደግሞ እንደዚሁ መጾም ተከለከለ? በዚህ በበዓለ ሃምሳ ውስጥ ጾም የለም፣ ንስሐ ቀኑና የለም፣ ምህላ የለም። እነዚህ ነገሮች ስለምንድን የሌሉት የሚለውን እግዚአብሔር አምላካችን በፈቀደልን መልኩ ዛሬ እንነጋግራለን። እርሱ በመካከላችን ተገኝቶ የተጣመመውን አቃንቶ የጎደለውን አሟልቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሆንልን። እንግዲህ ወደ ትምህርታችን ከመግባታችን በፊት ይህ በዓለ ሃምሳ ተብሎ የሚጠራውንና ምንድን ነው ይሄ በዓለ ሃምሳ የሚባለው ከትንሣኤ በኋላ ያሉት ሃምሳ ቀናት ሳይሆኑ ሃምሳኛው ቀን ላይ የተፈጠረው ታሪክ ነው። በዓለ ሃምሳ ብለን የምናከብረው ሃምሳኛው ቀን ላይ የተፈጠረው ታሪክ ነው። እኛ በተለምዶ በዓለ ሃምሳ ሲባል ከትንሣኤ በኋላ ያለው ሃምሳ ቀናት አድርገን እናስባለን። ይህ በተለምዶ የመጣ ነው። ነገር ግን ይህንን ያህል ምስጢር የሚያፋልስ አይደለም። ታዲያ ይህንን ካልን ከትንሣኤ በኋላ ያለው ሃምሳው ቀን ስያሜው ምንድን ነው ካልን መዋለ ትንሣኤ ነው የሚባለው። መዋለ ትንሣኤ ይባላል፣ ወይም ደግሞ በተለምዶ በዓለ ሃምሳ እንለዋለን። በዓለ ሃምሳ የምንለው ግን ሃምሳኛው ቀን ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያከናወነውን ያንን ነው ማለት ነው። በዓለ ሃምሳ የምንለው ምንድን ነው? በዚህ ሃምሳኛው ቀን የተከናወነው የሚለውን ደግሞ እንመለከታለን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ ያለው መዋዕለ ትንሣኤ ብለን የምንጠራው እነዚህ ሃምሳ ቀናት 49ኙ ቀናት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ 40ውን ቀናት በጉባኤ 3 ጊዜ ተገልጦላቸው እንደዚሁም ደግሞ ለሐዋርያት ለእያንዳንዱ በተለያየ መልኩ እንደሚገባቸው እየተገለጸላቸው 7ቱን ኪዳናት ያስተማረበት ነው ማለት ነው። እነዚህ 40 ቀናት ጌታችን በምድር ላይ ሞትን ድል አድርጎ ከተነሳ በኋላ ለሐዋርያት ምስጢሩን እየገለጸ መጽሐፍ ቅዱስን ሁሉ ተንትኖ እያስተማረ ለዓለም እንዲሰብኩ ተንትኖ እያስተማረ የነበረበት ነው 40ው ቀን ማለት ነው። ታዲያ ይህ 40ው ቀን ሲጠናቀቅ በሐዋርያት ሥራ ምዕራፍ 1 ቁጥር 9 ላይ እንደምናገኘው ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው ይላል። ልክ በአርባኛው ቀን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሙታን መካከል
ተነይቶ ከተነሳ በኋላ በአርባኛው ቀን ሐዋርያትን ካስተማረ ሰባቱን ኪዳናት በደንብ አድርጎ ካስተማራቸው በኋላ ወደ ሰማይ አረገ ማለት ነው። በአርባኛው ቀን ታዲያ በዚሁ በሐዋርያት ሥራ ምዕራፍ 1 ቁጥር 9 ላይ እንደምንመለከተው እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ባጠገባቸው ቆሙ። ደግሞም የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል ብለው መላእክት ነገሯቸው ማለት ነው። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሚስጥሩን ገልጾ ሲያስተምራቸው ከቆየ በኋላ በአርባኛው ቀን አርጓል ማለት ነው። ሲያርግ ታዲያ ምንድን ያላቸው? በኢየሩሳሌም ከተማ እንዲቆዩ እነሆ አባቴ የሰጠውን ተስፋ እኔ ልክላችኋለሁ፣ እናንተ ግን ከላይ ኃይል እስክትቀበሉ ድረስ በኢየሩሳሌም ቆዩ ብሎ፣ ነገር ግን መቼ ኃይልን እንደሚልክላቸው ሳይነግራቸው ጌታችን መድኃኒታችን ኢየሱስ ክርስቶስ በአርባኛው ቀን ወደ ሰማይ አርጓል ማለት ነው። በኢየሩሳሌም ቆዩ ኃይልን እስክታገኙ ድረስ ብሎ ማለት ነው። ታዲያ ይህንን ተናግሮ ጌታችን ካረገ በኋላ ሐዋርያትም በኢየሩሳሌም ሳሉ ሀምሳኛው ቀን ላይ አሁን በዓለ ሀምሳ የምንለውን የምናከብረውን የምናገኘው እዚህ ላይ ነው ማለት ነው። በሐዋርያት ሥራ ምዕራፍ 2 ቁጥር 1 ላይ በዓለ ሀምሳ የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ በኢየሩሳሌም ከተማ ቆዩ በተባሉበት መሠረት ሐዋርያት በኢየሩሳሌም ከተማ ሁሉም በአንድ ልብ ሆነው ሳሉ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ ይለናል። የሐዋርያት ሥራ ምዕራፍ 2 ላይ እንደምናገኘው ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩትንም ቤት ሁሉ ሞላው፣ እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸው ላይም ተቀመጡባቸው፣ በሁሉም መንፈስ ቅዱስ ሞላባቸው። መንፈስ ቅዱስ መንፈስ ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች በሌላ ቋንቋ ይናገሩ ጀመር ይላል። በዓለ ሀምሳ ብለን የምናከብረው ሀምሳኛው ቀን ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ በተነሳ በሀምሳኛው ቀን የተፈጠረውን ጌታችን መድኃኒታችን ኢየሱስ ክርስቶስ በኢየሩሳሌም ቆዩ፣ ኃይልን መንፈስ ቅዱስን እስክታገኙ በኢየሩሳሌም ቆዩ ብሎ ነግሯቸው በሄደ በአስረኛው ቀን በአርባኛው ቀን ጌታችን ካረገ በኋላ በአስረኛው ቀን መንፈስ ቅዱስን ልኮላቸው ሐዋርያት በመንፈስ ቅዱስ ተቃኝተው መንፈስ ቅዱስ በእነሱ ላይ አድሮ ልዩ ልዩ ቋንቋዎችን መናገር ጀመሩ። ይፈሩ የነበሩትም በድፍረት የጌታን ቃል ይመሰክሩ ያስተምሩ ነበሩ። ጌታችን ሲሰቃይ ሲገረፍ አያናውቀውም ብለው ሲሸሹ የነበሩት ሐዋርያት እንኳን መንፈስ ቅዱስ ከሞላባቸው በኋላ በጥንካሬ ቢሰቃዩም ቢገረፉም አንድም ከነዚህ ከሐዋርያት ውስጥ በምቾት የሞተ የለም። ግማሹ ተሰቅሎ፣ ግማሹ ተዘግዝቆ፣ ግማሹ ተገድሎ፣ ሁሉም ሐዋርያት በድፍረት መንፈስ ቅዱስ ስለተሞላባቸው መንፈስ ቅዱስ ከነሱ ጋር በነሱ አድሮ ሲኖር ስለነበረ ምንም ሳይፈሩ የእግዚአብሔርን ቃል ዓለም ሲሰብኩ ቆይተዋል ማለት ነው። ስለዚህ በዓለ ሀምሳ የምንለው በዚህ በሀምሳኛው ቀን የተፈጠረውን ታሪክ ነው ማለት ነው የምናከብረው። መንፈስ ቅዱስን መቀበላቸውን የምናከብረው ቀን ነው በዓለ ሀምሳ የምንለው። በተለምዶ ግን በዓለ ሀምሳ እያለን የምንጠራው ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ ያሉት ሀምሳውን ቀናት ነው ማለት ነው በተለምዶ። ነገር ግን ትክክለኛው አስተምሮ በዓለ ሀምሳ የምንለው ሀምሳኛው ቀን ላይ ያለው ነው ማለት ነው። ይህንን የሚያረጋግጥልን የሐዋርያት ሥራ ምዕራፍ 2 ላይ በዓለ ሀምሳ የተባለውም ቀን በደረሰ ጊዜ ብሎ ነው ማለት ነው የሚጀምረው መጽሐፍ ቅዱሳችን ራሱ። ስለዚህ በዓለ ሀምሳ የምንለው ያ ነው ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ትንሣኤ በኋላ ያሉት 49ኙ ቀናት የሚባሉት መዋዕለ ትንሣኤ ነው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በእነዚህ ቀናት ውስጥ ሥርዓት ተሰርቶልናል ማለት ነው። ምን አይነት ሥርዓት ተሰራ? አሁን ቅድም የጠቀስናቸውን ነገሮች ስለምንድን ነው በእነዚህ በሀምሳው ቀናት ውስጥ መዋዕለ ትንሣኤ ብለን በምንጠራው በእነዚህ ቀናት ውስጥ ስለምንድን ነው የማይፈጸሙት?
በመጀመሪያ ደረጃ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ ለሐዋርያት ሰባቱን ኪዳናት ሲያስተምር ነበረ ብለናል። እነዛ ሰባቱ ኪዳናት ምን ምንድናቸው የሚለውን በሌላ ትምህርት እንደዚሁ አንድ ርዕስ አድርገን እንማማርበታለን። ነገር ግን እንደ ቤተ ክርስቲያናችን አስተምሮ መሰረት ሐዋርያት በሰሩልን ሥርዓት መሰረት 318ቱ ከሐዋርያት በተቀበሉት ሕግ መሰረት በሕማማት ወቅት በተሰራልን ሥርዓት ለምሳሌ በሕማማት ወቅት መስቀል መሳለም አይቻልም፣ መሳሳም አይቻልም የመሳሰሉትን ብለናል። ያ ምንድነው? ሥርዓተ ቤተ ክርስቲያን ነው። የራሱም ሆነ ምሳሌ ወይም ደግሞ ትምህርት አለው። እሱን ተመልክተናል። አሁን ደግሞ ከትንሣኤው በኋላ ያሉት 50 ቀናት ውስጥ የማናደርጋቸው ነገሮች አሉ። እነዛ ምንድናቸው ካልን ጾም መጾም አይቻልም፣ ንስሐ መግባት አይቻልም። ከእግዚአብሔር ጋር ያለን ንስሐ ባይቋረጥ ማለት ነው፣ ወደ እግዚአብሔር መጮኻችን መጸለያችን ባይቋረጥም እንኳን በካህናት አባቶቻችን ምክንያት ቀኑና ተቀብለን በዛ በቀኑና ምክንያት ስግደት እየሰገድን ወደ እግዚአብሔር ንስሐ የምንገባበት ሥርዓት አይፈጸምም ማለት ነው። ስለምንድነው የማይፈጸመው ካልን ደግሞ እንደ ቤተ ክርስቲያናችን አስተምሮ መሠረት ይህ ከትንሣኤ በኋላ ያለው 50 ቀናት እንደ አንድ ሰንበት ነው ማለት ነው የሚቆጠሩ። እንደ አንድ ሰንበት ይቆጠራል ማለት ነው። እንደ አንድ ሰንበት ስንል ደግሞ የግዝት በዓላት 5 ናቸው ብለናል። የማርያም ዕለት፣ የሚካኤል ዕለት፣ ቅዳሜና እሁድ፣ እንደዚሁም ደግሞ በ29 የባለ ወልድ ዕለት። እነዚህ 5 ቀናት የግዝት በዓላት ናቸው። በእነዚህ የግዝት በዓላት ቀን ከእነዚህ ግዝት በዓላት ውስጥ አንዱ ሰንበት ነች ማለት ነው። በዚህ በግዝት በዓላት ውስጥ ታዲያ ስግደት አይሰገድም፣ ጾም አይጾምም፣ አፍ ይሻራል፣ እነዚህ ነገሮች አይከናወኑም። ስለዚህ እንደ ቤተ ክርስቲያናችን አስተምሮ እንደ አንድ ሰንበት ትቆጠራለች። እነዚህ 49 ቀናት 50 ቀናት ከትንሣኤ በኋላ ያሉት ቀናት እንደ አንድ ሰንበት ትቆጠራለች ካልን በሰንበት የማናደርጋቸውን ነገሮች አናደርግባትም ማለት ነው። የግዝት በዓላት ለምንድን ነው የግዝት በዓላት የተባሉት? ስለምንድን ነው 5 የግዝት በዓላት ውስጥ ስግደት የማይሰገደው ካልን እርሱን በሌላ ርዕስ እንደዚሁ እንመለከታለን። ነገር ግን ስግደት አይሰገድም ስንል የትኛውን ስግደት ነው? 3 አይነት ስግደት አለ። የአስተብርኮ ስግደት አለ፣ ሰግድ የምንለው ስግደት አለ፣ አድኅኖ የምንለው ስግደት አለ። 3 አይነት አሰጋገድ ነው ያሉ። በእነዚህ በ50 ቀናት ስግደት አይሰገድም ስንል ታዲያ ቤተክርስቲያን ሄደን ቅዳሴ እየተቀደሰ ዲያቆኑ ስገዱ በሚልበት ሰዓት ላይ ቁምን እናያለን ማለት አይደለም። 3 አይነት ስግደት አለ። በግዝት በዓላት ውስጥ የማይሰገዱት ስግደቶች የትኞቹ ናቸው? ሰጊድ የምንለው ግንባራችንን መሬት አስነክተን የምንሰግደው ስግደት በዚህ በበዓለ 50 ውስጥ አይሰገድም ማለት ነው። ወይም ደግሞ በመዋዕለ ትንሣኤ ውስጥ አይሰገድም ማለት ነው። ብዙዎቻችሁ ደጋግማችሁ የምትጠይቁት ጥያቄ ይህ ነው፣ ስግደትን በተመለከተ ማለት ነው። ከዚህ በፊት እንግዲህ የተማማርነው ስግደትን አስመልክቶ ሰጊድ፣ አድኅኖና አስተብርኮ የሚባለው ስግደት ምን አይነቶች ናቸው የሚለውን ከዚህ በፊት ተማምረናል። ወደኋላ መለስ ብላችሁ መማር ትችላላችሁ፣ ስለ ስግደት ማለት ነው። ስለዚህ በእነዚህ ቀናት ውስጥ የማንሰግደው ስግደት ሰጊድ የምንለውን በግንባራችን መሬት ነክተን የምንሰግደውን ስግደት አንሰግድም ማለት ነው። ምክንያቱም እንደ አንድ ሰንበት ይቆጠራል እንዳልነው ግዝት በዓል ነው ማለት ነው። ከትንሣኤ በኋላ ያሉት 49 ቀናት ምህላም እንደዚሁ አይደረስም፣ የሐዘን ምህላ አይደረስም። በካህናት አባቶቻችን ምክንያት ንስሐ ገብተን ቀኑና የምንቀበለበት ሥርዓትም አይፈጽም። ይህ 318ቱ ሊቃውንት የሰሩልን ከሐዋርያት የተቀበሉት ሥርዓት ነው ማለት ነው። ይህንን ሥርዓት ታዲያ አፍርሶ የተገኘ ሰው ያስወግዛል ማለት ነው። ይሄ ሥርዓት ጥሷልና ውግዘትንም የሚያመጣ ሥርዓት ነው ማለት ነው። በዚህ ቀን አይጾምም ተብሎ እርሱ ግን ዓርብ ሮብን እጾም አለው የሚል ሰው ይህ ውግዘት ያስወግዛል ማለት ነው። ስለዚህ ልክ በሕማማት ወቅት እነዚህ ነገሮች አይደረጉም እንደተባለ ሁሉ ከትንሣኤ በዓሉ በኋላ ባሉት ሥርዓቶችም እነዚህ ሥርዓቶች አይፈጸሙም። በዚሁ ጋር ተያይዞ ግን አንዳንድ ሰዎች የትኛውን ጸሎት ነው የምጸልየው እያላችሁ የምትጠይቁም አላችሁ። በመሰረቱ ጸሎት በየትኛውም ሰዓት ላይ ሕማማት ላይም ቢሆን ይሄ ጸሎት አይጸለይም ተብሎ
የተከለከለበት ምክንያት በሕማማት ውስጥ ተማምረናል። በሕማማት ውስጥ የጌታችንን ስቃዩን መከራውን የሚዘክሩ የጸሎት መጻሕፍታት ብቻ ናቸው የሚጸልዩት ስንል ነው። ሌሎቹን ገድላት፣ መልካ መልኮችን የመሳሰሉትን አይጸልዩም ብለን የተማማር ነው ቤተክርስቲያናችን ስርዓት የሰራችሁ። ከዛ ውጪ ግን የሚመረጥ ጸሎት የለም ማለት ነው። ማንኛውንም አይነት ጸሎት በፈለግነው ሰዓት ላይ ማድረስ መጸለይ እንችላለን እንጂ ከዚህ ከበዓለ ሃምሳው ጋር ተያይዞ ይሄ ይጸለያል ይሄ አይጸለይም የሚባልበት ስርዓት የለም ማለት ነው። ስለዚህ በዚህ በሃምሳው ቀናት ማንኛውንም ጸሎት ማድረስ እንችላለን መጸለይም እንችላለን ማለት ነው። ክርስቲያን በመሰረቱ መጸለይ መስገድ እኛ የስግደት ኑሮ ነው የምንኖረው። ነገር ግን በዚህ ጊዜ ስግደት ሲባል የትኛው እንደማይሰገድ የትኛው እንደሚሰገድ ተነጋግረናል ማለት ነው። ስለዚህ እንደ አንድ እሁድ ስለሚቆጠር ቤተክርስቲያናችንም ደንግጋ ያስቀመጠችልን ስርዓት ስለሆነ እንደ አንድ እሁድ ሲቆጠር ደግሞ በዕለተ ሰንበት የማናደርጋቸውን ስርዓቶች በሙሉ በእነዚህ ቀናት አናደርግም ማለት ነው። ይህንን ያደረገ ሰው ታዲያ አይጾምም ብለን ተነጋግረን አይ እኔ ጾማለሁ የሚል ሰው ውግዘትን ያስከትላል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ጊዜ እኛ አንጾምም ካልን ለእኛ ካሳ በጌታችን መፈጸሙን የምናስባቸው ቀናት ናቸውና በእነዚህ ዕለታት ብናዝን አልተሳካልንም ማለት ነው። ማዘን የለብንም ማለት ነው። ሐሴት ደስታ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቷል። በሱ ካሳነት እኛ የዘላለም ሕይወትን አግኝተናል ማለት ነው። ከነበርንበት የ5500 የባርነት ሕይወት ወጥተን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ዘጋጀልን የተዘጋጀውን ገነት በሞቱ ድል አድርጎ ከፍቶልናል ማለት ነው። ስለዚህ በዚህ ጊዜ ብናዝን ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ቤዛ ለእኛ ካሳ መሆኑን መፈጸሙን የምናስብበት ቀን ስለሆነ ብናዝን አልተሳካልንም የሚያሰኝ ነው ማለት ነው። በዚህ ጊዜ መስገድ ታዲያ መጾም፣ በእነዚህ ቀናት መጾም ክርስቶስ በከፈለልን ዋጋ ሳይሆን በራሳችን ድካምና ተጋድሎ እንድናለን ከማለት ይቆጠራል፣ ያስወግዛልን ብለናል ማለት ነው። በተጨማሪም እነዚህ 50 ዕለታት የመንግሥተ ሰማያትም ምሳሌዎች ናቸው ማለት ነው። እነዚህ ከትንሣኤ በኋላ ያሉ መዋዕለ ትንሣኤ ብለን የምናከብራቸው ወይም ደግሞ በተለምዶ በዓለ ሃምሳ የምንላቸው 50 ቀናት የመንግሥተ ሰማያት ምሳሌዎች ናቸው ማለት ነው። ስለዚህ በእነዚህ ቀናት መጾም መስገድ መንግሥተ ሰማያት ውስጥ ከገቡ በኋላ ድካም መውጣት መውረድ አለ ያሰኛል ማለት ነው። መንግሥተ ሰማያት ውስጥ መድከም መውጣት መውረድ እንደሌለ ሁሉ በእነዚህ ቀናትም የመንግሥተ ሰማያት ምሳሌዎች ናቸውና መውጣት መውረድ መድከም እንደሌለ እነዚህን ንስሐ መግባት መጾም የመሳሰሉትን ስርዓቶች አንፈጽም ማለት ነው። ስለዚህ ለጠየቃችሁን ጥያቄ ሁሉ ቤተክርስቲያናችን የምታስተምረው አስተምሮ ይህንን ይመስላል ማለት ነው። ብዙዎቻችሁ ደጋግማችሁ የምትጠይቁት ጥያቄዎች አሉ። አሁንም ቢሆን እዚህ ጋር ያልገባችሁ ያልተረዳችሁት ነገር ካለ ኮሜንት ስር መጠየቅ ትችላላችሁ። ነገር ግን በዓለ ሃምሳ የምንለው በዓሉን የምናከብረው 50ኛ ዕለት የምናከብረውን ነው። ጌታችን በ40ኛው ቀን ካረገ በኋላ መቼ እንደሚመጣ መቼ መንፈስ ቅዱስን እንደሚልክላቸው ሳይነግራቸው በአንድ ልብ ሆነው ሳሉ በ50ኛው ቀን መንፈስ ቅዱስን እንደላክላቸው የምናከብርበት ነው ብለናል። በዓለ ሃምሳ የምንለው ታዲያ በኋላ ያሉት ከትንሣኤ በኋላ ያሉት ደግሞ መዋዕለ ትንሣኤ ይባላሉ ብለናል። በዚህ በመዋዕለ ትንሣኤ የምንላቸው እነዚህ 50 ቀናት እንደ አንድ ሰንበት ይቆጠራሉ ብለናል። እንደ አንድ ሰንበት ከተቆጠሩ ደግሞ በግዝት በዓላት ውስጥ የማንፈጽማቸው ስርዓቶች ሁሉ አንፈጽማቸውም ማለት ነው። ስለዚህ በዚህ ምክንያት እንደዚሁም ደግሞ የመንግሥተ ሰማያትም ምሳሌ ናቸው። እነዚህ ቀናት በመንግሥተ ሰማያትም መውጣት መውረድ፣ መድከም፣ መጾም የመሳሰሉት ነገሮች እንደሌሉ ሁሉ በእነዚህ ዕለታትም እነዚህ ነገሮች አንፈጽምም። በተጨማሪም
አባቶቻችን አዋርያት ይሰሩልን ስርዓት በ318ቱ ሊቃውንት አማካኝነት ተደንግጎ የተቀመጠልን ስርዓት ነውና ስርዓቱን ማሰብ ወይም ደግሞ መተግበር መፈጸም ከኛ ይጠበቃል ማለት ነው። ብዙዎቻችን 40 ቀን ስንጾም ስለምን 40 ቀን እንጾማለን በዛንላለን? 50 ቀን ደግሞ እንደዚህ ጾም አይቻልም ሲባል እንዴህን ሁሉ ቀን እንዴት እንላለን? በክርስቲያናችን ግን ለሁሉም ስርዓት ምክንያቶች አላት ማለት ነው። አባቶቻችን ሁሉንም ስርዓት ሲሰሩልን ምክንያት አላቸው። መጽሐፍ ቅዱስን መነሻ አድርገው ነው። መንፈስ ቅዱስን መሪ አድርገው ነው። መንፈስ ቅዱስ በሰራልን ስርዓት መሰረት ነው ማለት ነው የምንጓዘው። ስለዚህ በእነዚህ ምክንያቶች ይህንን በእነዚህ በበዓለ ሃምሳ ውስጥ ንስሐ አይፈጸምም፣ ምህላ አይደረስም፣ መጾም አይቻልም እና የመሳሰሉትም ስርዓቶች የማይፈጸሙት በእነዚህ አይነት ምክንያቶች ናቸው ማለት ነው። ስለዚህ ሌሎች ጥያቄም ካላችሁ ኮሜንት ስር መጠየቅ ትችላላችሁ። እግዚአብሔር አምላካችን በፈቀደልን መልኩ እንደዚሁ ደግሞ ርዕስ መነሻ እያደረግን ለጥያቄዎቻችሁ ሁሉ መልስ እንሰጣለን ማለት ነው። እግዚአብሔር አምላካችን እስከዚህ ሰዓት ጠብቆ ቃሉን እንድንናገር የፈቀደልን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የሰማችሁ ላልሰሙ እህት ወንድሞቻችሁ ማሰማት መንፈሳዊ ግዴታችሁ ነው ማለት ነው። እንዳጋጣሚ ደግሞ ይህንን ቪዲዮ አሁን የተመለከታችሁ የሰማችሁ ሰዎች ሌሎች መንፈሳዊ ትምህርቶች ከዚህ ሲለቀቁ እንዲደርሳችሁ ሰብስክራይብ ማድረግ አለባችሁ ማለት ነው። ይህን ማታደርጉ ከሆነ እናንተ ጋር ሌሎች መንፈሳዊ ትምህርቶች እስካሁንም ብዙ ትምህርቶችን ተማምረናል ወደፊት የምንማማራቸው ላይደርሳችሁ ይችላል ማለት ነው። በቀጣይ ደግሞ እንደዚሁ አምስቱ የግዝት በዓላት እነማን ናቸው፣ ስለምንስ ግዝት ተባሉ፣ በእነዚህ በግዝት በዓላት ውስጥ ምን ምን ነገሮች ናቸው የማይፈጸሙት የሚለውን እግዚአብሔር አምላካችን በፈቀደልን መልኩ ቀጣይ ደግሞ ይህንን ርዕስ አድርገን እንነጋገራለን ማለት ነው። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተጣመመውን አቃንቶ የጎደለውን አሟልቶ በአፈ መላእክት አርሞ ያስተምረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ይግባው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።